ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶክሆልም በሐዋርያ ሐነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን። እግዚአብሔር አብዝቶ ይባርካችሁ። ትምህርቱን አብረን እንከታተል። የተባረካችሁ የእግዚአብሔር ቤተሰብ አብረን እንጸልይ። በጌታ በኢየሱስ ክርስቶስ ስም ዛሬ ይህ ፕሮግራም የምትከታተሉ ወገኖች በምትሰሙበት ጊዜ እንደገና መንፈስ ይገባቸዋል። በምትሰሙበት ጊዜ የሆነ ኃይል ይገባቸዋል። በኢየሱስ መንፈሳችሁ ላይ መነሳሳት ይሆናል። በኢየሱስ መንፈሳችሁ ላይ መነቃቃት ይሆናል። የሆነ ብርሃን የሆነ መገለጥ ታያላችሁ። እምለው ነገር ይሄ ነው። ቃሉን በሰማችሁ ጊዜ የሆነ መንፈሳዊ ዓለም ላይ ይገለጥላችኋል። በኢየሱስ ክርስቶስም አመለካከታችሁ አስተሳሰባችሁ ከሚለቀቀው ቃል የተነሳ በኢየሱስም ይለወጣል። እናንተ የእግዚአብሔር ሕዝብ ይህ ፕሮግራም የምትከታተሉ የሚለቀቀው የጸጋ ቃል ስለሆነ ትላንትም ዛሬም ለዘላለም የማይሻር ስለሆነ በኢየሱስ ክርስቶስም የሆነ ከመንፈስ ዓለም የሚገለጥ መንፈሳችሁ ላይ ይቀመጣል። በሆነ ውስጥ በሆነ ችግር በሆነ መከራ በምትገቡበት ሰዓት እንኳን በኢየሱስ በመንፈስ ቅዱስ ኃይልና አሰራር እንደገና እንደምታስታውሱት ሆኖ ይመጣል። እንደገና ህይወት ሆኖ ይመጣል። እንደገና ጸጋ ሆኖ ይመጣል። እንደገና መፍትሄ ሆኖ ይመጣል። ዛሬም ይለቀቃል፣ መንፈሳችሁ ውስጥ ይገባል። በኢየሱስ መንፈሳችሁ በኢየሱስ ውስጣዊ ሰውነታችሁ ላይ 100% ይገባል። የሚከፈል ነገር የለም፣ የሚጣል ነገር የለም፣ የሚረሳ ነገር የለም። በእግዚአብሔር ጸጋ ማህተም አድርጌለታለሁ በኢየሱስም። እናንተ የተባረካችሁ ናችሁ። And I love you. Thank you. የዘላለም ቅዱስ ኃያል አፍቃሪ አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ዛሬ ከቃል ህይወት የሚሆነን የቃል መገለጥ ይሆን ልዘን ጸለይኩ። በጌታ በኢየሱስ ክርስቶስ ስም ስላደረከው ተባረክ። በኢየሱስ ስም አሜን። ሁሉ ሰው ይቆራል።
ለራም ለማይመለከት አርጎ ነው የሚያሳይ። ይህ ኖርማል ስትራቴጂ አቆመው ወይ የመንግስቱ አሰራር አይደለም። ይሄ ስዊድን መንግስት በዚህ ቦታ ተመረጠ አይአላለም መንፈሱ ነው ወስ የተናገረኝ ስዊድን አላለም ስፒሪቱን ነው ስለባ በደም ማስረግጣ የጥቀመጣ ስለፈኛ አውጣ ይሰበሰባል ዘው አባቱ የትሰራለ መንቱ ቦታ አላጋለ በደም የት ነው ተሰራራስ መንግስት አይደለም የመደበል ራስ አጋለ ስለዚህ ያንዳንዱ ከየትኛውም ቦታ ሀገር መጥቶ በጣም ይቀርታል የትኛውም ትምህርት ኑሮ ነው ምልክ አገር ቤት ፈራጅ የነበረ ዳኛ የነበረ ግራጁዌት የነበረ የት እንደሚገባ አጋንት መደቦለት አንሳ ይገባ እኔ ወሩ ማንነቴ የስዊድን መንግስት አይሰጠኝም የስዊድን መንግስት አይሰጠኝም የዚህ ዓለም መንግስት አይሰጠኝም የኔ ማንነት በመስቀል እንደገና እንደገና ተጨርሰዋል ቁጥራን የኔ ማንነት እንዲህ ይመስላል በሉ ሁለተኛ ቆሮንቶስ ሁለት አስራ የሆነ ነገር ይሆናል ዛሬ ምሽት አሜን ነገራችኋለሁ ቁነን ሲለቀቅ የማጭ አጋንንት ከሰዎች አውጥ ይወጣል አሜን አስ ብሎ ፈቀድ ብሎ ይወጣል አሜን ነው ዛሬ አመለካከታችን ከተፈወሰ ነገራችን ይፈወሳል አሜን አሜን ነው ወይ ዋናው ወልቶ ብላችሁ የያዘን አመለካከት ነው ነገራችኋለሁ የሚበላ አእምሮ ነው የሚጠጣ አእምሮ ነው የሚለብስ አእምሮ ነው የሚራመድ አእምሮ ነው እጅና እግር ሪሞት ነው አእምሮ ተንቀሳቃሽም ይሻላል ያላችሁ ነው ይሄ ከላይ ወደ ታች እንጂ ከታች ወደ ላይ የሚተላለፍ የለም ማይንድ ሴት ላይ ከተስተካከለ አንድ ነገር ሁሉ ነገር ተስተካክለዋል አሜን ነው አትስተካከላል አካሄድ ተስተካከላል አለባበስ ተስተካከላል ግሮይ ተስተካከላል እዚህ ጋር ከተመጣ ግን እያንዳንዱ ያንተ ነገር ነው የሚበት ዛሬ ምሽት እግዚአብሔር አምሮ ሊፈውሳል አሜን በአምሮ መታደስ ይሆናል ሪቫይቫል ይሆናል በአምራችን እንቃትና መነቃቃት ይሆናል ያጨለማው ጉልበት ከአምሮ ለቀ ይሄዳል ይሄዳል ወራና አቀይ ነው እንደሰራው አሜን ነው አምሮ ላይ ነው እንደሰራው ስራችን ይሳካል ሰይጣንም ስራው አምሮ ጋር ነው የኛም ስራ እዛ ነው አባት ሆይ አመሰግናለሁ ክብር ላንተ ይሁን ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ ስም ክርስቶስ ኢየሱስ በሰራው ሥራ በተጨረሰው የመስቀል ሥራ ተፈውሻለሁ ኢየሱስ ክርስቶስ እኔን በማለት ለኔ ስል ኢየሱስ ክርስቶስ ሞቷል ኢየሱስ ክርስቶስ ለኔ ስል ተሰቅሏል ኢየሱስ ክርስቶስ ለኔ ስል ተነስተዋል ኢየሱስ ክርስቶስ ለኔ ስል በአብ ቀኝ ተቀምጧል እንደሆነ ሁሉ ከክርስቶስ ጋር ተሰቅያለሁ ከክርስቶስ ጋር ሙቻለሁ ከክርስቶስ ጋር ተነስተቻለሁ ከክርስቶስ ጋር በአብ ቀኝ ተቀምጫለሁ በላይ ነኝ ስለዚህ መርገም በኔ ላይ አይሰራም ጨለማ በኔ ላይ አይሰራም በሽታ በኔ ላይ አይሰራም ያለ መከናወን በኔ ላይ አይሰራም በኢየሱስ ስም መጽሐፍ እንደሚለው መንገዴ ከድል ወድል ነው ወደ ድል ነው ከብርሃን ወደ ብርሃን ነው ከህይወት ወደ ህይወት ከጽድቅ ወደ ጽድቅ ይሄዳለሁ የጨለማ ጉልበት በኔ ላይ አይሰራም የጨለማ ኃይል በኔ ላይ አይሰራም በቀኜ ሺ በግራይ 10 ሺህ ወድቃል በኔ ላይ ግን አይሰለጥንም እኔ ጋር ሲመጣ ይቀልጣል የሰራዊት ጌታ እግዚአብሔር ብርሃኔ ነው ጨለማ በኔ ላይ አይሰራም በጌታ በኢየሱስ ስም የዓለም ብርሃን ነኝ በኢየሱስ ስም የምድር ጨው ነኝ በጌታ በኢየሱስ ስም እምሰማውና እማወራው በኢየሱስ ክርስቶስ ስም እማሰላስለውና ሚገባኝ ነገር የእግዚአብሔር ቃል ነው እማተነፈሰው የእግዚአብሔር ቃል ነው እምናገረው የእግዚአብሔር ቃል ነው በአይን በስጋዬ አይ እያየሁት ያለው ውሸት ነው እየሰማሁት ያለው ውሸት ነው ትክክለኛው የእግዚአብሔር ቃል ነው ተባረክ ያለው እምሰማኝ ስሜት ቃሉ ምለይ ነገር ነው እማየው ማየት ቃሉ ምለይ ነገር ነው እምናገረው ነገር ቃሉ ምለይ ነገር ነው ተባረከሃል ስላለኝ መርገም በኔ ላይ አይሰራም ተፈውሰሃል ስላለኝ በሽታ በኔ ላይ አይሰራም ጸድቀሃል ስላለኝ ኃጢአት ርስትና ቦታ የለውም በኢየሱስ ስም የኔ ነገ ሳየው ብርሃን ነው የኔ ነገ ሳየው ሰላም ነው የኔ ነገ ሳየው በኢየሱስ መሻገር ነው የሰራዊት ጌታ እግዚአብሔር ከኔ ጋር ስላለ ሚያሸንፈኝልኝ አሸናፊ ነኝ በኢየሱስ ስም አሜን በነበረን የትምህርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን በተጨማሪ በሐዋርያ ሐነሽም የተጻፉ መንፈሳዊ መጽሐፍት ሆነ መጽሔት በድምጽ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙን።
ሙሉ አገልግሎት እንሰጥዎታለን። በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርስዎት ሰብስክራይብ የሚለውን ምልክት ይጫኑ። በሚቀጥለው በሌላ ትምህርት እስክንገናኝ ደህና ሁኑ። እናንተ የተባረካችሁ ናችሁ።